በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መተት ክፍል 1 መተት ምንድነው? በዚህ ተከታታይ ክፍል ራሳችንን የምንፈትሽበት ያጋንንትና የሰዎች የክፋት ጥግ የምናይበት ብሎም የምንጠነቀቅበት ይሆናል። የዚህ ትምህርት ዋና ዓላማ ሰዎች ሰዎችን በጥርጣሬ እንዲያዩና በአጉል ፍረጃ ያለ ስም እንዲሰጣጡ ሳይሆን የአጋንንትን ክፋትና ተንኮል አውቀው ከችግራቸው እንዲወጡ ነው። ብዙዎቻችን በአጋንንትና ከአጋንንት የባሱ ስጋ ለበስ አጋንንት በሚመስሉ ሰዎች ብዙ ነገራችን በአጋንንታዊ ክፋት በማበላሸት ይጎዱናል። እኛም ይህንን ሳናውቅ በስውር ተጎርተን ብዙ ነገራችንን ተነጥቀን ግን ለዚህ ሁሉ ችግር መፈጠር አጋንንት ሳይሆን እግዚአብሔር ይመስለናል። በዚህም በስጋዊም በመንፈሳዊም ህይወት የተስፋ መቁረጥ ሸለቆ ውስጥ ወድቀን መውጣት አቅቶ እንቸገራለን። ስለዚህ በዚህ ትምህርት የአጋንንት የውጊያ ስልትና ከእርሱን ፈተና የመውጫ ብልሃት የሰውንም የተንኮልና የምቀኝነት ጥግ እናይበታለን። የቅዱሳን አበው አምላክ ሚስጥሩን ይግለጽልን። መተት ቃሉ የግዕዝ ሲሆን መተት የሚለውን ቃል ኪዳነ ወልድ ክፍሌ በመጽሐፈ ሰዋሰው ወግስ ወመዝገብ ቃላት ላይ መምታት፣ መመታት፣ የማይታይ ህብእ ረቂቅ፣ ህማም፣ መቅሰፍት በማለት ይተረጉሙታል። ባህሩ ዘርጋው ዘርጋው ከፍተኛ የአማርኛ መዝገበ ቃላት በተባለው ላይ መተት የሚለውን አዚም፣ ድግምት፣ አስማት፣ አፍዝዝ፣ አደንግዝ፣ በሰው ላይ ጉዳት ለማድረስ የራሱ ጉዳይ እንዲፈጸምለት በተለያዩ ነገሮች በልብስ፣ በቤት፣ በቁሳቁስ፣ በምግብ ላይ የሚያደርገው ድግምት በማለት ይተረጉማል። እንዲሁም የመጽሐፍ ቅዱስ መዝገበ ቃላት መተተኛ የሚለውን ቃል በርኩስ መንፈሳዊ ልዩ ልዩ ድንቅ ነገር የሚሰራ በማለት ይተረጉመዋል። ስለዚህ መተት ማለት በአጋንንታዊ ክፉ ጥበብ የአንድን ሰው ህይወት ለማጥፋት፣ ለመጉዳት፣ እድሉን፣ ትዳሩን፣ እውቀቱን፣ ገንዘቡን፣ ጤናውን ወዘተ ለማበላሸት፣ ደስታውን ለማጠልሸትና ለመንጠቅ የሚደረግ ክፉና በእግዚአብሔር ዘንድ የተጠላና የሚያስጠላ መናፍስታዊ ተግባር ነው። ስለ መተትና ስለ አስማት በመጽሐፍ ቅዱስ ጥንታዊ ዳራውን ብናይ የሰው ልጆች መተትና አስማት መጠቀም የጀመሩት ገና በጠዋቱ ነው። በሕገ ኦሪት ሳይሆን በሕገ ልቡና የኖረው ያዕቆብ በያዕቆብ ላይ አስማት የለም ተብሎ መጽሐፉን ስናይ ያስገርመናል። ምክንያቱም ይህ አጋንንታዊ ጥበብ የሰው ልጅ በቅጡ ሃይማኖትን ባልያዘበት፣ ፈጣሪውንም በአግባቡ ባላወቀበትና ባላመለከበት ዘመን መጀመሩ ነው። ዘኍልቍ ምዕራፍ 23 ቁጥር 23 ያዕቆብ በዚህ ምድር ላይ 147 ዓመት ከኖረ በኋላ ቅድመ ልደተ ክርስቶስ በ1871 ዓ.ም አርፏል። ስለዚህ የሰው ልጅ መተትና ድግምትን ለተንኮል መጠቀም የጀመረው ከዛሬ 5000 ዓመት በፊት ነው። በመጽሐፍ ቅዱስ ውስጥ ስለ መተትና ስለ መተተኛ በደንብ ተገልጿል። መተት፣ መተተኛ የሚለው ቃል በብሉይ ኪዳን ውስጥ 7 ጊዜ ተጠቅሷል። ዘጸአት 2:18፣ ዘዳግም 18:11፣ ሁለተኛ ዜና ምዕራፍ 33 ቁጥር 6፣ ሁለተኛ ነገሥት ምዕራፍ 9 ቁጥር 22፣ ትንቢተ ሚልክያስ ምዕራፍ 5 ቁጥር 12፣ ትንቢተ ናሆም ምዕራፍ 3 ቁጥር 4፣ ትንቢተ ኢሳይያስ ምዕራፍ 47 ቁጥር 9። ድግምት የሚለው ቃል በብሉይ ኪዳን 2 ጊዜ ተገልጿል። ዘዳግም 18:11፣ ትንቢተ ኢሳይያስ 19 ቁጥር 3። አስማትና አስማተኛ የሚለው ቃል ደግሞ በብሉይ ኪዳን መጻሕፍት ላይ 11 ጊዜ፣ በአዲስ ኪዳን 3 ጊዜ ተገልጿል። ዘሌዋውያን 19:26፣ ዘኍልቍ 23:23፣ ዘኍልቍ 24:1፣ ዘዳግም 18:11፣ ሁለተኛ ነገሥት 21:6፣ ሁለተኛ ዜና 33:6፣ ትንቢተ ኢሳይያስ 3:3፣ ትንቢተ ኤርምያስ 8:17፣ መዝሙር 57:5፣ ትንቢተ ኢሳይያስ 57:3፣ ትንቢተ ዳንኤል 2:10፣ ራእይ 18:28፣ ራእይ 21:8 እና ራእይ 18:23 በሚገባ ተቀምጧል። አንዳንድ ያልታደሉት ስለ መተት በዚህ ደረጃ በእጃቸው ባለው በሚያነቡት መጽሐፍ ቅዱስ ላይ ተጽፎ ስለ መተት ሲነገር የፈጠራ ትምህርት ሊመስላቸው ይችላል።
ግን መተትና ድግምት በአሁን ሰዓት ትውልድ እየጠፋበት ቤተሰብና ትዳር እየፈረሰበት ግን ያላወቅነው ብናውቀው ቸል ያልነው አጋንንታዊ አውዳሚ መሳሪያ ነው። ዛሬ በየገዳማቱ በየጸብሉ ያሉትን እህት ወንድሞቻችንን ብንመለከት መተት ስንቱን ከቤት አስወጥቶት ስራውን፣ ትምህርቱን፣ ትዳሩን፣ የነገ ተስፋውን አስተቶት ያንከራተተው ይገኛል። ችግሩ መንፈሳዊ እውቀት አለን የምንል ሰዎች የአጋንንት ተንኮልና ክፉ አሰራር ተረት ተረት ስለሚመስለን ካለንበት ደረጃ ዝቅ ብለን በሺዎች የሚቆጠሩትን በመተት የሚሰቃዩትን ሰዎች ካላየን ልንረዳው አንችልም። ይህን አይነት ትምህርት አንዳንዶች ሲሰሙ መንፈሳዊ ብዕራቸውን በማንሳት የአጋንንት ተንኮልን ከማጋለጥ ይልቅ ሰውን ለመዘርጠት ሲጠቀሙበት እናያለን። ስለ መናፍስት ተንኮልና ውጊያ ሳያውቁ በስድብ ለሚራቀቁ ወንድም እህቶች መልስ በመስጠት ውድ ጊዜያችንን ማባከን አያስፈልግም። ጌታ ሆይ ባለማወቅ ነውና የሚያደርጉትን ይቅር በላቸው እንላለን። የአጋንንት ሚስጥር ሲጋለጥ የአጋንንት ጀብድ የተሰበከ የሚመስላቸው ስለ አጋንንት ተንኮልና ውጊያ በትምህርት መልክ ሲሰጥ ለምን አንደበታቸው ወደ ስድብ እንደሚለወጥ ብናውቅም አንዳንዶች አጋንንቱ ሲነካ እነሱ የተነኩ ይመስል በተቃራኒ ጎራ ለአጋንንት ጥብቅና ሲቆሙ አድሞ ሲያሳድሙ ማየት ቢያሳዝነንም አይገርምም። ምክንያቱም አንዱ የአጋንንቱ ውጊያ መንገድ በሰው እያደረ ለምን ተነካው እያለ መቆጣትና ስም ማጥፋት ስራው ስለሆነ ነው። ልብ አላሉም፣ ገድላቱና ድርሳናቱን አልተመለከቱም እንጂ እነዚህ ቅዱሳት ገድላትና ድርሳናት የአጋንንትን ተንኮልና ክፋት ብሎም የውጊያ ስልት ነው የሚያስተምሩት። የትኛውም ቅዱስና ጻድቅ በአጋንንት ሳይፈተን ስጋዊ መከራን ሳይቀበል የበቃም ሰማያዊ ክብርም ያገኘም ቃል ኪዳንም የተቀበለም የለም። የቅዱሳን ጸጋና ሰማያዊ ዋጋ የሚፈተነው በአጋንንት ውጊያ መሆኑን ካልተረዱ እምነት ሳይሆን መጽሐፍ ቅዱሳዊ እውቀት ብቻ ነው ያላቸው ማለት ነው። እነዚህ ሰዎች ብዙ ሊሉ ስለሚችሉ እነርሱን ተወት አድርገን ቢቻል በአጋንንትና በመተት የተያዘውን ትውልዳችንን ሰማያዊ ዕዳ እንዳይሆኑብን የበኩላችንን ድርሻ መወጣት ይሻላል። ጌታችን በሥጋ ማርያም ተገልጦ ወደዚህ ምድር የመጣበት ዓላማ የሰው ልጆች ለማዳንና የሰው ልጆችን በማሳት ከገነት ለመውጣት ምክንያት የሆናቸውን የዲያብሎስን ሥራ ለማፍረስ ነው። የሰው ልጅ ደግሞ ሰማያዊ ክብሩን ያጣው ከገነት የተባረረው በዲያብሎስ ምክንያት ነው። ስለዚህ የጌታ አመጣጥ ሰውን ለማዳንና የዲያብሎስን ሥራ ለማፍረስ ነው ማለት ነው። ይህንንም ወንጌላዊው ዮሐንስ የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ብሎናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 9። እኛ የዲያብሎስን ሥራ ማፍረስ ባንችል፣ የተንኮል ሥራውን የክፋት ውጥኑን ብናጋለጥ፣ ለምእመናኑ ብናሳውቅ ምንድን ነው ጥፋቱ? ስለ መተት ስንናገር ድግምትና አስማት ከመተት ጋር ምን አገናኘው ብትሉ፣ መተት፣ ድግምትና አስማት እንደ ነፍስና ሥጋ ናቸው። መተት ለመስራት ድግምትና አስማት ስለሚያስፈልጉ የራሳቸውን ቁርኝነት ስላላቸው አንዱ ከሌለ አንዱም ስለማይኖር ለግንዛቤ ጭምር ነው። ባጭሩ መተት የሚሰራው በድግምት ነው። ለምሳሌ አንድ ሰው ላይ መተት ሲሰራበት የሚሰራው ሰው ወይም ጠንቋይ ድግምትና አስማት ያስፈልገዋል። ድግምት ማለት መናፍስት የሚጠሩበት፣ የሚጎትቱበት፣ የሚቀርቡበት አጋንንታዊ ጥበብ ነው። አስማት ማለት በሁለት ይከፈላል። አንደኛው አጋንንታዊ ትርኢት የሚያሳዩበት አስደናቂና ምታታዊ ነገር የሚያደርጉበት ሲሆን፣ ሁለተኛው አጋንንቱን የሚጠሩበት አስረው የሚያናግሩበት የሚያዙበት አጋንንታዊ ኃይል ያለው ስም ነው። ግልጽ እንዲሆንላችሁ በድርሳነ ሚካኤልና በድርሳነ ገብርኤል በሌሎችም ድርሳናት ላይ እንዳሉት ህቡዕ ስም ወይም ስመ አምላክ ያለ ግን የአጋንንት ልዩ ስም የሆነ ማለት ነው። እነዚህን አጋንንታዊ ስሞች ደጋሚዎች ብቻ ናቸው የሚያውቋቸው። በዚህ ውስጥ ገቢርና ግብር የሚባል አለ። ገቢር መተቱ ወይም ድግምቱ እንዲሰራ የሚደረግበት ቅድመ ዝግጅት ነው። ለምሳሌ የተለየ እጽዋት፣ አረቄ፣ ደም ወዘተ ሊሆን ይችላል። ግብር የሚባለው አስደጋሚው በሚያስደግመው ሰው ላይ የሚያወጣው ወጪ ነው። ይህም ለደጋሚው የሚከፈለው ገንዘብና ሌላም ሌላም ነገር ሊሆን ይችላል። ተወዳጆች ሆይ ሰው ሰውን ለማጥፋት የሰውን ህይወት ለማበላሸት እድሉን ለማኮላሸት የሚሄድበትን ርቀት ልብ አላችሁ? እግዚአብሔር ለሙሴ መተተኛይቱን በሕይወት እንድትኖር አትፍቀድላት ብሎታል። ዘጸአት 22 ቁጥር 18። እንዲሁም አስማተኛም መተተኛ በድግምት የሚጠነቁልም መናፍስትንም የሚጠራ ጠንቋይም ሙታን ሳቢም በአንተ ዘንድ አይገኝ በማለት አስጠንቅቆታል። ዘዳግም 18 ቁጥር 11። ልበ ደንዳናው ፈርዖን የእግዚአብሔርን ተአምራት በሙሴ ላይ ሲገዳደር የነበረው በመተተኞች ነበረ።
በተለይ ሙሴ በእግዚአብሔር ኃይል ተአምራት ሲያደርግ ፈርዖን ደግሞ መተተኞችን፣ ጠንቋዮችን፣ አስማተኞችን ጠርቶ በአጋንንታዊ ጥበብ በትራቸውን እባብ እያደረጉ የፈርዖንን ልብ ከባልጩ ድንጋይ ይልቅ ሲያጸኑት፣ በእግዚአብሔር ተአምራት እንዳያምን ሲያደርጉት፣ በአስማታቸው ሲያዝናኑት እንደነበረ ነቢዩ ሙሴ ከትቦልናል። ዘጸአት 7 ቁጥር 11 እስራኤል በመተት እግዚአብሔርን ባስቆጡት ጊዜ የወላድ መካንነትና መበለትነትን በድንገት ይመጣብሻል፣ ስለ መተቶችሽ ብዛትና ስለ አስማቶችሽም ጽናት ፈጽመው ይመጡብሻል በማለት መተትን እንደሚያበዙ በጨለማ መንገድ እንደሚጓዙ በዚህም ነቢያትን ንግሥታትን ወልዳ እንዳልወለደች መካን እንደምትሆን ነግሯታል። ትንቢተ ኢሳይያስ 47:9 በባቢሎን በስተደቡብ በኩል የነበረው አገር ከላውዲዮን ይባላል። በዚህች አገር የሚኖሩ ሕዝቦች ደግሞ ከለዳውያን ተብለዋል። ከለዳውያን በጥንት በከዋክብት ጥናት በአስማትና በመተት እንዲሁም በአምልኮ ጣዖት ይታወቁ ነበር። ትንቢተ ዳንኤል ምዕራፍ 2 ቁጥር 10 ምዕራፍ 8 ቁጥር 10 በከነአንም ሟርተኞች፣ አስማተኞች፣ መተተኞች፣ ሞራ ገላጮች፣ በድግምት የሚጠነቁሉ መናፍስትን የሚጠሩና ሙታን ሳቢዎች ነበሩ። ዘዳግም 18 ቁጥር 9 አንደኛ ሳሙኤል ምዕራፍ 28 ቁጥር 14 የሕዝቅያስ ልጅ ምናሴም መተተኛም ነበረ ተብሎ ተጽፏል። ምናሴ በኢየሩሳሌም ለ50 ዓመት ነግሶም ነበር። ምናሴ አባቱ ያፈረሰውን የበዓልን መሠዊያ መልሶ በመስራት ማምለክ ጀመረ። በዚህ በጣዖት አምልኮ ውስጥ ገብቶ ነው ወደ መተት ሕይወት ውስጥ የገባው። የምናሴን ክፉ ሥራ መጽሐፍ ቅዱስ ሞራ ገላጭም ሆነ አስማትም አደረገ መተተኛም ነበረ በማለት ተግባሩን አስረግጦ ጽፎልናል። ሁለተኛ ዜና መዋዕል ምዕራፍ 33 ቁጥር 6 ምናሴ በአስማቱ በመተቱ በጣዖት አምልኮቱ እግዚአብሔር ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ክፉ ይሰሩ ዘንድ በይሁዳና በኢየሩሳሌም የሚኖሩትን ሰዎች አብዝቶ አሳተ። ሁለተኛ ዜና መዋዕል ምዕራፍ 33 ቁጥር 9 በዚህ ሁሉ በምናሴ ጥፋት እግዚአብሔር ተቀይሞት የአሶርን ንጉሥ የሰራዊት አለቃን አስነስቶበት በዛንጀር ተይዞ በሰንሰለት ታስሮ ወደ ባቢሎን በምርኮ ሄደ። ምናሴም በጾም በጸሎት ራሱን በፈጣሪው ፊት አዋርዶ እግዚአብሔርን ይቅርታ ጠየቀ። አስማቱን መተቱን ከሕይወቱ ጣዖቱን ከእግዚአብሔር ቤት አርቆ ከፈጣሪው ታርቆ ኖሯል። ሀብተ መርገም የነበረው የሕገ ልቦናው ሰው በለዓም መተተኛ ወይም አስማተኛ እንደነበረ መጽሐፍ ቅዱስ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም በማለት በለዓም በፊትም እንደዚህ አይነት አጋንንታዊ ጥበብ ይጠቀም እንደነበር የሚያሳይ ነው። ዘሁልቅ 24 ቁጥር 1 ባላቅ በለዓምን ያዕቆብን እርገምልኝ እስራኤልን ተጣላልኝ ሲለው በለዓም አስማትን በአፉ አድርጎ ሳይረግም በፊት እግዚአብሔር ቃሉን በበለዓም አፉ አድርጎ ያዕቆብን እንዲመርቅና እንዲባርቅ ብሎም የክርስቶስን መወለድ ትንቢት እንዲናገር አደረገው። ዘሁልቅ ምዕራፍ 23 ቁጥር 16 ምዕራፍ 24 ከቁጥር 1 እስከ 9 ወደ ገድለ ቅዱሳን ስንገባ በተለይም ዛሬ ጆሮ ጭው የሚያደርግ ለማመን የሚከብድ ሆኖ የምንሰማው በቅዱስ ላሊበላ ላይ ቀድሞ የተፈጸመ ነው። ገድለ ቅዱስ ላሊበላ እንደሚነግረን ላሊበላ የአባቱ ልጅ የሆነች ክፉ እህት ነበረችው። የዚህን ቅዱስ ሰው እህት ገድሉ እሷን በስራዋ የከፋች የኤልዛቤል የግብር ልጅ የሄሮዲያዳ ሁለተኛ ወንድሙንም የገደለ የቃይል ወገን ናት በማለት ይገልጻታል። ገድለ ላሊበላ ገጽ 51 ቁጥር 9 የቅዱስ ላሊበላ ወንድም ነግሶ በነበረበት ወቅት ወንድሙ ላሊበላ እንደሚነግስ ትንቢት በሰማ ጊዜ ላሊበላ መንግስቱን ቀምቶ የሚወስድበት ስለመሰለው በላሊበላ ቀናበትም ታወከም። አንድ ቀን ላሊበላ ሆዱን አሞት ኮሶ ጠጣ። የጠጣውም ኮሶ እጅጉን ስላደከመው ደክሞት ተኛ። የላሊበላ እህትም የሚገድል መርዝ በጽዋ መልታ ላከችለት። ላሊበላ እንዲጠጣ የላከችለትን ገዳይ መርዝ ገድሉ በስራይ የሚችሉት መስሏቸው ተጠበቡበት የሚለው ቃል ምን ያህል በመተት ላሊበላ እንዲሞት መልፋታቸውን ያሳያል። ላሊበላም ጠላ መስሎት አንስቶ ከቤተሰብ ዲያቆን ለሆነው ልጅ አስቀድመህ ጠጣና ባርከስጠኛ አለው። ቀምሶ መስጠትም ልማድ ነውና ዲያቆኑም ጠጣ። ወዲያውም አስመለሰው፣ ሞተ። ዲያቆኑ ያስመለሰውን መርዝ ውሻ ላሰው፣ ውሻውን ፈጥኖ ሞተ። ላሊበላም ዲያቆኑና ውሻው በእርሱ ምክንያት እንደሞቱ አስቦ ደረቱን እየደቃ እያለቀሰ ወዮልኝ፣ ይህ የመርዝ ጽዋ የተደረገ ስለ እኔ አይደለምን? ዲያቆኑም ሆኑ ውሻው የሞቱት በእኔ ምክንያት ነው። በደሌ በስቶ በእኔ ምክንያት እኒህ ሞተዋልና በማለት ስራ የተደረገበትን ወይም የተመተተበትን መርዝ እርሱም ጠጣ። ላሊበላም በጠጣው ስራይ እጅጉን ደከመና ሞተ። መላእክትም ነፍሱን ወደ 7 ሰማያት አሳርገው እግዚአብሔር ጋር አድርሰዋት
ብዙ ሰማያዊ ምስጢር አሳይቷት ጥበብን ገልጣውላት በሞተ በሶስተኛው ቀን ነፍሱን ከስጋው ጋር አዋህደው መለሱለት። ቅዱስ ላሊበላ በእቱ ምክንያት በንክስናው በቀናትም የተደረገበትን ስራይ ለሞት ቢያበቃው ለበጎ ሆኖለት ዛሬ አስደናቂ 11ዱን ውቅር አብያተ ክርስቲያናትና ተአምረኛ ገድሉንና ቃል ኪዳኑን አትርፎልናል። የሰው ልጅ መተትን ስራይን ለተንኮል ሰውን ለመግደል ይጠቀምበት የነበረው ዛሬ ሳይሆን ከሺህ ዓመታት በፊት ነው። ዛሬ በዚህ በኃጢአት ዘመን ወንድም ወንድሙ ላይ፣ እህት እህት ላይ፣ ጓደኛ ጓደኛው ላይ፣ የስጋ ዘመድ ቤተሰቡ ላይ ቢያስመትት ሊደንቀን አይገባም። ይህ አይነት አጋንንታዊ ተንኮል በቅዱሳኑ ዘመን በቅዱሳኑ ላይ ይደረግ ነበርና ወደ ፍጡነ ረድኤት ወደ ቅዱስ ጊዮርጊስም ሕይወት ጎራ ስንል አሳዛኝ ገሉ እንደሚነግረን ሳባው ነገሥታት ሟርተኛ፣ አስማተኛ፣ መተተኛ በመሰብሰብ በድግም ትምህርት እየመረዙ ቅዱስ ጊዮርጊስን የመተታቸው መሞከሪያ አድርገውት ነበር። ሰማዕቱ እምነቱና ጸሎቱ ከነሱ መተትና አስማት በላይ ስለሆነ አንድም ለተአምራት የሚሰጡትን መተት በፈጣሪው ስም እያማተበበት ጭልጥ እያደረገ እየጠጣ የፈጣሪውን ኃይል ያሳያቸው እንደነበር አስገራሚ ገድሉ ይተርክልናል። ቅዱስ ጊዮርጊስ በዲዮቅልጥያኖስ ዘመን የዛሬ 1700 ዓመት ቀደም ብሎ ይኖረ ነው። በዛን ዘመንም መተት በሰው ልጆች የተንኮል ሕይወት ውስጥ በሰፊውና በክፉ ነበር። በእኛም ሀገር በተለይ በነገስታቱ ዘመን በቤተ መንግስት መተት እጅጉን ይዘወተር ነበር። መኳንንቱ፣ መሳፍንቱ ጠላቶቻቸውን የሚያጠቁበት ከሚገድሉበት ድምፅ አልባ መሳሪያ አንዱ መተት ነው። የበታች ሾሞችም ከላይ ያሉትን የሚያስወግዷቸው በመተት ነው። ብዙ ጊዜ በእኛ ሀገር ታሪክ እከሌ የሚባል መሪ፣ መኳንንት፣ መሳፍንት፣ ቀኝ አዝማች፣ ግራ አዝማች፣ ፊት አውራሪ በመርዝ ነው የሞተው ብለን የምንሰማው በመተት የሞቱትን ነው። ይህ መንግስት ያላወቀው ሊያውቀው የማይችለው በሚያውቁትም ዘንድ ችላ የተባለው ግን ሰዎችን የሚያጠፉበት የህይወት እድላቸውን የሚያበላሹበትና የሚነጥቁበት ትዳርን ቤተሰብን ስለሚያፈርሱበት በሰው ልጅ ላይ ብዙ ጉዳትና ኪሳራ ስለሚያደርሱበት መተት ስለተባለው አጋንንታዊና ሰዋዊ ተንኮል በሰፊው እንማራለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።